ሰላም ጤና ይስጥልን። የተከበራችሁ የሽኒጋ ብሮድካስቲንግ ሰርቪስ ተመልካቾቻችን፣ ይህ የኦዴፈታ ፕሮግራማችን ነው። በዚህ የኦዴፈታ ፕሮግራማችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንዲሁም የተለያዩ ጉዳዮችን እያነሳን የምንወያይ ይሆናል። እኔም ለዛሬ የኦዴፈታ ፕሮግራሜ ልክ እንደተለመደው አንድ እንግዳ ይዤ ተገኝቻለሁ። የዛሬ እንግዳዬ ዶክተር ጸጋዬ አራርሳ ናቸው። ዛሬ ከዶክተር ጸጋዬ አራርሳ ጋር የኢምፓየሪቱ ውድቀትና የኦሮሞ ነጻነት ሰራዊት ድል በተሰኘ ርዕስ በወቅታዊ ጉዳዮችም እንዲሁም ደግሞ የተለያዩ ጉዳዮችን እያነሳን የምንወያይ ይሆናል። ዝግጅቱን በማቅረብ ወደ እናንተ ማደርሰው እኔ ራህመት ሲራጅ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ዘንድ ግብዣችን ነው። ዶክተር ጸጋዬ አራርሳ ጥሪያችን አክብረክ ስለተገኘ ካመሰግናለሁ። እንኳን በሰላም መጣክ። እንኳን ደህና ቆያችሁኝ። እኔም አመሰግናለሁ ስለሰጣችሁኝ እድል። ያክብሩልኝ። መልካም። እንግዲህ ዶክተር ጸጋዬ አራርሳ ኢትዮጵያ አሁን ካለችበት ወይም ኤምፓየሪቷ አሁን ያለችበትን ጉዳዮች በተመለከተ እንዲሁም የነፃነት ታጋዮች እያደረጉት ያሉት ትግል ምን ይመስላል፣ በአጠቃላይ የሀገሪቷ ሁኔታስ የሚለውን የኢምፓየሪቷ ውድቀትና የኦሮሞ ነፃነት ሰራዊት ድል በተሰኘ ርዕስ የተለያዩ ጉዳዮችን ከወቅታዊ ጉዳዮች ጋር በማንሳት የምንወያይ ይሆናል። እንግዲህ እንደሚታወቀው የብልጽግና መንግስት ወይም ደግሞ ኢምፓየሪቷ ውድቀት ውስጥ የገባችው የአብይ አህመድ አስተዳደር በሰሜኑ በጀመረው ጦር ተጧጡፎ በመቀጠሉ እንዲሁም በመስፋፋቱ እና እሱም አሻፈረኝ ብሎ ጦርነቱን ከማቆም ይልቅ ጦርነት ስለመረጠ የገባበት ውጥረት ነው እና በዛም መዘዝ የተለያዩ ነገሮች አገሪቷ ላይ ተከስተዋል። ብልጽግናም የተለያየ ውጥረት ውስጥ እንደገባ ከብዙ ከመግለጫ ጋጋታም ሆነ ከጠቅላይ ሚኒስቴሩ ቃላትም ሆነ ከባለስልጣናቶቹ ውዥንብርም ሆነ ብዙ ነገር እየተረዳን እንገኛለን። እንዲሁም በቅርቡ እሱ ከሰጠው ከባለስልጣኖች ጋር ባደረገው ውይይት እንዲሁም ደግሞ በአጠቃላይ በሀገሪቷ አስቸኳይ ጊዜ አዋጅ መጣል በመላው አገሪቷ እንደ በፊቱ ከፊል እንኳን አይደለም፣ እንዲሁም ደግሞ መታወቂያ ማሳደስ ወደ አዲስ አበባ ወይም ደግሞ ፊንፊኔ እና እንደ አዳማ ያሉ ሀገራቶችም ነቀምቴንም ጨምሮ መታወቂያ ማሳደስ፣ በአዲስ አበባ ከተማ ደግሞ አዲስ መታወቂያ ማውጣት መከልከል፣ ህዝቡ ያለውን መሳሪያ አስመዝግቦ የሌለው ደግሞ ራሱን እንዲጠብቅ እንዲደራጅ፣ ባለስልጣናቶች ከዘውትር ስራቸው ውጪ ከመከላከያ ሰራዊት ጎን እንዲቆሙ፣ ከዚህ በፊት ያልተለመዱ የደርግን ስርዓት እንደውም የሚያስንቁ ስራዎችን እየሰራ ይገኛል አብይ። ይሄ ሁሉ ምንድን ነው? የውድቀቱ ምልክት ነው እንግዲህ የሚሆነው እና የኦሮሞ ነፃነት ሰራዊት ደግሞ በሌላ በኩል ተጧጡፎ ይሄንን መንግስት የባሰ የኢምፓየሪቷን ውድቀት እና የአብይን መንግስት ውድቀት እያፋጠነው ይገኛል። ከቲዲኤፍ ወይም ደግሞ ከትግራይ ወታደር ጋር በመሆን የነፃነት ታጋዮች ጋር በመሆን እና የኦሮሞ ነፃነት ሰራዊት መጠናከር እና የብልጽግና ውድቀት ቀጥሎ ነው ያለው እና የነፃነት ታጋዮቹ የያዙት ትግል ምን ይመስላል? ዶክተር ጸጋዬ፣ የኦሮሞ ነፃነት ጦር እንደሚታወቀው ለረጅም ጊዜ የሀገር ባለቤትነት ጥያቄን ለማስመለስ በጣም ብዙ ዋጋ የሚያስከፍል ጦርነት ተቃቶበት ያንን ለመመከት ጥረት እያደረገ ይገኛል። ባለፉት 2-3 ዓመታት የመጣው ለውጥ አስተማማኝ ዋስትና ስለማይሰጠን ትጥቅ ከመፍታታችን በፊት አንዳንድ ቅድመ ሁኔታዎች መሟላት አለባቸው በሚል ያነሳውን ጥያቄ ብልጽግና ስላልተቀበለ በወቅቱ የነበረው ኢህአዴግ ስላልተቀበለ በዛ ምክንያት ጦርነት በዚህ ቡድን ላይ ተነጣጥሮ ተቃቶ ነበር። ከዛም አልፎ በተለያዩ በጊዜ ሂደት ኦሮሚያን የማፍረስ፣ ኦሮሞን የመግደል የማጥፋት እና ኦሮሞማን የማጥፋት አላማን የያዙ ሰዎች አብይ ስር ተሰግስገው ጸረ ኦሮሞ ጦርነት በተካሄደበት ጊዜ ያንን ሁሉ አቀፍ የሆነ ጸረ ኦሮሞ ጦርነት ለመመከት ለረጅም ጊዜ ሲታገሉ እንደቆየ ይታወቃል። ይሄ የወጣቶች ቡድን ለረጅም ጊዜ በትግሉ ውስጥ የቆየ ቢሆንም ባለፉት 2-3 ዓመታት ጊዜ ውስጥ ግን በጣም በእነሱ ላይ ብቻ ያነጣጠረ ጥቃት በዚህ ቡድን ስም ደግሞ የኦሮሞ ሕዝብ ላይ አጠቃላይ የኦሮሞ ቄሮ ቀሬ ለብልጽግና ያልገበረ በብልጽግና ያልተገዛ ለብልጽግና ያላጎበደደን ማንኛውንም ራሱን ማክበር የማይፈልግ የራሱን የሚያከብር ኦሮሞን ጭምር በዚህ ቡድን ስም ሸኔ
ኮኔክሽን በማለት የጥቃት ሰለባ ለማድረግ በተሞከረበት ጊዜ የኦሮሞ ህዝብ መብት መከበር እስከ መጨረሻው ድረስ እንፋለማለን ብለው በጽናት ቆመው በሚችሉት መጠን በተለያየ አካባቢ የመመከት እርምጃ ሲወስዱ እንደነበር ይታወቃል። ይሄ የመመከት እርምጃ ሙሉ የሆነ ፉል ስኬል ዎር ጦርነት ተካሂዶባቸው ብዙ መከራ የኦሮሞ ህዝብ ካጋጠመው በኋላ በተለይ በወለጋ፣ በጉጂ፣ በቦረና ዞኖች፣ በሰባቱ ዋና ዞኖች ብዙ ጥፋት ከደረሰ በኋላ ሌሎችም አካባቢዎች በተለያየ መንግስታዊ ችግር ምክንያት የብዙ ሌሎች ተፈጥሯዊና ሰው ሰራሽ የሆኑ አደጋዎች ጥቃት ሰለባ ከሆነ በኋላ ባለፉት 5-6 ወራት ግን ሰፊ የማጥቃት እርምጃ የመልሶ ማጥቃት እርምጃ በማድረግ የብልጽግናን ጦር ሙሉ በሙሉ በሚባል ደረጃ አቅሙን ከሌሎች ጋር በመተባበር በተለይም ደግሞ በትግራይ እየተካሄደ ያለው ጦርነት ከተጀመረ ወዲህ ከነሱም ጋር በመተባበር የብልጽግና ጦር ምንም እንደለመደው እያሸበረና እየጨፈጨፈ መከተል እንደማይችል ለማስመስከር ተችሏል። ከዛ ባሻገር በጣም ብዙ ሺህ ወጣቶች ወደ የኦሮሞ ነጻነት ጦር እየተቀላቀሉ ስልጠና እየወሰዱ የትጥቅና የመሳሪያ አቅርቦት እየጠበቁ እንደነበር ይታወቃል። አሁን ደግሞ ያንንም እያገኙ ሙሉ በሙሉ ወደ ሞር ኦር ሌስ ኮንቬንሽናል ሊባል የሚችል በዘመቻዎች የሚመራ በተለያዩ አራት ስም ባላቸው ዘመቻዎች በሰሜን፣ በደቡብ፣ በማዕከል እንደዚሁም በሰሜን ምስራቅ በኩል የተለያዩ ዲቪዥኖችን አዋቅሮ የተለያዩ የዘመቻዎችን እያካሄደ ይገኛል። ሰሞኑን እንግዲህ በተለያየ ጊዜ በተለያዩ አካባቢዎች ብዙ ከተሞችን እየያዙ የነበረ ቢሆንም ከዋናው የጦርነቱ ግብ አንጻር ሲታይ ስትራቴጂካዊ ጠቀሜታው ብዙ ስላይደለ እነዛን ከተሞች እየለቀቁ እያፈገፈጉ ወደ ስልጠናውና ራስን ወደ ማደራጀት የዘላቂነት ያላቸውን ዘመቻዎች ግንባሮችን ብቻ ሳይሆን ውጊያዎችን ብቻ ሳይሆን ጦርነቶችን ማሸነፍ የሚያስችሉ ዘመቻዎችን ወደ ማዘጋጀት ሌሎችም የፖለቲካ ስራዎች ከሌሎች የኢትዮጵያ ብሔር ብሔረሰብ እና ህዝቦች ጋር ትብብር በመፍጠር የትብብር ስምምነት በመፍጠር ሌሎች የፖለቲካ ስራዎች ላይ በማተኮር አሁን በቅርብ ለየት የሚያደርገው እንግዲህ የተለያዩ ከተሞችን በሰፊው ከተሞቹን ብቻ ሳይሆን አካባቢውን በሙሉ ነፃ ማውጣት ጀምሯል። ትናንት ከተከሰተው ነገር ብናነሳ ለምሳሌ ከሚሴ ጀምሮ ይሄ ትናንትና የሆነ ነገር ነው። በወሎ የተደረገው ጦርነት በትግራይ መከላከያ ሰራዊት እና በብልጽግና በአማራ ልዩ ኃይል እና ፋኖ በሌላ በኩል ወገን በተደረገው ጦርነት ደሴ እና ኮምቦልቻ ከተያዙ በኋላ ሰፊው ጥቃት የተነጣጠረው በከሚሴ ላይ ነበረ፣ በባቲ ላይ ነበረ። ስለዚህ ያንን የኦሮሞ ነጻነት ጦርና በወሎ ለረጅም ጊዜ የተቃጣባቸውን ጥቃት ከአማራ ክልል ልዩ ኃይል እና ፋኖ ሲቃጣባቸው የቆየውን ጥቃት ሲከላከሉ የነበሩት ሰዎች በትብብር እንደዚሁም የትግራይ መከላከያ ሰራዊትም ከተማውን ሙሉ በሙሉ ተቆጣጥረዋል። እርግጥ የመልሶ የበቀል እርምጃዎችን ለማድረግ የአብይ መንግስት በአውሮፕላን የተለያዩ የከሚሴ አካባቢዎችን የገጠር ወረዳዎችን ቀበሌዎችን ሲደበድቡ ውሏል። ሌሎችም አሰቃቂ የሆኑ ወንጀሎች በዛ አካባቢ ሲፈጸሙ ቆይተዋል። ነገር ግን በዋናነት የኦሮሞ ነጻነት ጦር ከሚሴን ተቆጣጥሯል። ሌሎች ከተሞች እንደዚሁ ባለፉት ሁለት ሳምንታት ጊዜ ውስጥ የተለያዩ ከተሞች በተለያዩ የኦሮሚያ አካባቢዎች ላይ በኦሮሞ ነጻነት ጦር ቁጥጥር ስር ገብተዋል። ከነዚህ መካከል ለመጥቀስ ያህል ለምሳሌ በማዕከላዊ ኦሮሚያ በይፋት፣ በገባ ሰንበታ፣ በኩዩ፣ በእነዚህ አካባቢዎች አሁን እስከ ግንደበረት ለረጅም ጊዜ ጀልዱ አካባቢ የኦሮሞ ነጻነት ጦር የሚንቀሳቀስበት አካባቢ እንደነበር ይታወቃል። በጥቁር እንጭኒ፣ በእነዚህ አካባቢዎች በሙሉ ብዙ ከተሞችን በቁጥጥር ስር አውሏል። በማዕከል አካባቢ አሁንም አዲስ አበባ ከተማን በቀለበት ውስጥ ያስገባ የኦሮሞ ነጻነት ጦር በዝግጅት እንዳለ ይታወቃል። ከዛ ባሻገር
በወለጋ በመራው በጊምቢ በቤጊ እና በጊዳሚ እንደዚሁ ከተሞቹ ሙሉ በሙሉ ነፃ እንደወጡ ይታወቃል። በተለያዩ አካባቢዎች በዚሁ አግባብ ብዙ እንግስቃሴዎች እየተካሄዱ ናቸው። ከትግራይ መከላከያ ሰራዊት ጋር ያለው ወታደራዊ ትብብርም አሁን የጋራ ዘመቻዎች ጆይንት ኦፕሬሽንስ በማዘጋጀት ላይ ስላሉ ያንንም ደግሞ ወደ ፖለቲካዊ ትብብር ወደ መቀየር እየተንቀሳቀሱ ስላሉ በሚከተሉት ጥቂት ቀናት ውስጥ የብልጽግና መንግስትን ከናካቴው ወደ ፍጻሜው የሚገፉበት እድል አለ። እዚህ የኦሮሞ ነጻነት ጦር ከመቼውም ጊዜ በላይ በርትቶ በስልጠናም በሰው ኃይልም በትጥቅም በመሳሪያም በሌሎች የተለያዩ አቅርቦቶችም በርትቶ ከመቼውም ጊዜ በላይ ለድል ተቃርቦ አለ። ይህንን የብልጽግና መንግስት ነኝ ባይ ቡድን በቅርቡ ከኦሮሞ ህዝብ ጫንቃ ላይ እንደሚያስወግዱ ተስፋ አለኝ። ለዚህ ግን ከባድ ስራ ይጠይቃል። በጣም ብዙ ስራ እየሰሩ ነው። የኦሮሞ ህዝብ ሙሉ ትብብር ያስፈልጋቸዋል። ከሌሎች ቡድኖች ከሌሎች ጭቁን ህዝቦች ጋርም እንደዚሁ ሁለትዮሽ ባይላተራል የሆነ እና መልቲላተራል የሆነ በሁለትዮሽ ማለት በኦሮሞ ነጻነት ጦር እና በሌሎች ታጋዮች በሲዳማ በጋምቤላ በቤንሻንጉል ካሉ ህዝቦች ጋር እንደዚሁ የስልጠና ወታደራዊ ትብብሮች የማድረግ ነገር አለ። ይሄ የሁለትዮሽ ነው። በአጠቃላይ ደግሞ ከትግራይ መከላከያ ሰራዊት ጋር እንደተደረገው እንደዚሁ ከሌሎችም ከቅማንት ከአገው ከበርታ ጉሙዝ ከተለያዩ አካባቢዎች ያሉ ህዝቦች ጋር እንደዚሁ መቀናጀት እየተደረገ ለድህረ አብይ ለሚኖረው የወቅት ዝግጅት እየተደረገ ነው። ምን አይነት ቅንጅት ያስፈልጋል? በዋናነት ይሄን ጦርነት ይሄን የግፍ ጦርነት ይሄን የዘር ማጥፋት ጦርነት ይሄንን የእብደት ጦርነት የትምክት ጦርነት ማስቆም አስፈልጊ ሆናል። ይሄንን ለማስቆም የአብይ መንግስት ፈቃደኛነቱን አያሳይም። አጭን ቅድም እንደተከሰሽው የአስቸኳይ ጊዜ አዋጅ በማወጅ ሙሉ በሙሉ የክተት አዋጅ በማወጅ ኦልሞስት የመንግስት ስራም በጀትም ምንም ነገር ቅድሚያ እንዳይሰጠው ሰሞኑን ለሚኒስትሮቹም ሲገልጽ እንደነበረው ሚኒስትሮቹንም ሌላ 8 ሰዓት ጨምራችሁ ወደ ጦርነት አትኩሮታችሁ እንድታደርጉ የሚል ጥሪ፣ ሌላውንም ህዝብ ደግሞ ከወታደርና ከመከላከያ ባለፈ ባላችሁ ነገር ሁሉ እንድትታገሉ የሚል ጥሪ አቅርቧል። ይሄ የሚያሳየው ይሄን ጦርነት በውይይት በድርድር በስምምነት ለማቆም ምንም ፍላጎት እንደሌለ። ስለዚህ ይሄን ጦርነት ማስቆም አለብን ማለት ነው። ይሄ ጦርነት እንዲቆም ጦርነቱን ባሸናፊነት የአብይን መከላከያ የአማራ ክልል ልዩ ኃይል እና ፖሊስ በአጠቃላይ ታጣቂዎች ዲሴብል ማድረግ ያስፈልጋል ማለት ነው። የማድረግ አቅማቸውን ማንኮታኮት ያስፈልጋል። ለዚህ ደግሞ በምንም እንኳን ይሄ ሁሉ ነገር የፖለቲካ ቀውስ የወለደው ጦርነት ቢሆንም መፍትሄውም የፖለቲካ መፍትሄ ቢሆንም ጦርነቱን ለማቆም ግን ይሄንን እብደት ለማስቆም ግን በወታደራዊ የበላይነት ያስፈልጋል ማለት ነው። ስለዚህ አሁን የመዋጋት አቅሙ እንደ መንግስት ወይም እንደ አንድ መከላከያ ኃይል ጦርነቱን ተሸንፏል። ያላለቁ ግንባሮች አሉ። እነዛ ግንባሮች እስኪያልቁ ድረስ እነዛ ግንባሮች ላይ የመተኮስ አቅሙን አሁንም ስቃይ የማምጣት የማስቀጠል አቅሙን ስቃይ እንዲቀጥል የማድረግ አቅሙን መንኮታኮት አስፈልጊ ስለሆነ የኦሮሞ ነጻነት ጦር ከትግራይ መከላከያ ሰራዊትና ከሌሎች የኢትዮጵያ ጭቁን ህዝቦች ለመብታቸው ለህልውናቸው ከሚታገሉ ህዝቦች ጋር የሚደረገው ትብብር አይ ቲንክ ግባተ መሬቱን ያፋጥናል ብለን ተስፋ እናደርጋለን። ምናልባት ከዚህ በኋላ የሳምንታት የቀናት ጉዳይ ነው የሚሆነው። የሚጠበቁ አንዳንድ ነገሮች አሉ። ለሚታወቀው አካባቢው ጂኦፖለቲካሊ ግሎባላይዝድ የሆነ አካባቢ ከመሆኑ አንፃር ሌሎችም ጥቅሞች አሉ፣ የጂኦ ስትራቴጂክ የሆኑ ጥቅሞች። ስለዚህ ዓለም አቀፋዊ ጥረቶችም አሉ፣ ኢኒሽቲቭስ አሉ። በተባበሩት መንግስታት ድርጅት ዋና ጸሐፊ በኩል፣ በአሜሪካ መንግስት በኩል፣ በተለያዩ ሌሎችም አካላት በኩል ጥረቶች ስላሉ እነሱን የመጠበቅ ነገር ነው እንጂ አሁን ቢያንስ
ኦሮሚያን በኦሮሞ ነጻነት ጦር፣ ትግራይን በትግራይ መከላከያ ሰራዊት ቁጥጥር ስር እንደተደረገ እንደዚሁ በትብብር ደግሞ የዚህ ሁሉ እብደት ዋና ምንጭ የሆነው ቡድን ያለበት ፊንፊኔ ቤተ መንግስቱ ውስጥ ያለው ስለሆነ እዛ ያለውን ኒውክሌሱን መንቀል መመንገል ስላለባቸው ለሱ ዝግጅት አለ፣ አቅምም አለ፣ ብቃትም አለ። ወደዛ ለመራመድ ግን ዞሮ ዞሮ የፖለቲካ መፍትሄ ስለሚያስፈልግ አንዳንድ የተጀመሩ ዲፕሎማቲክ ኢኒሽቲቮችም ስላሉ እነሱ እየተጠበቁ ነው። ይልቅ ደግሞ ከዛ በላይ የተጠራው ይሄ ክተት አዋጅ ህዝብን በህዝብ ላይ የሚያነሳሳ በብሔር ለይቶ ሰዎችን የሚያጠቃ በብሔር አቧድኖ ህዝብን የሚያፋጅ ስርዓትና ህግ የሌለው ጦርነት የሚፈጥር ከመሆኑ የተነሳ ሊፈጠር የሚችለውን ቀውስ ለመቆጣጠር በሚችል መንገድ እርስ በርስ የመተላለቅ ነገር እንዳይኖር ያንን መቆጣጠር የሚችል ዝግጅት ያስፈልጋል። ዲፕሎማቲክ የሆኑ መግባባቶችም ያስፈልጋሉ። ስለዚህ ያንን ለማምከን ይሄ ጦዞውን በፖለራይዝድ በሆነ ንግግር ምክንያት ከቤተ መንግስት በሚሰራው በነገራችን ላይ ይህን እያጋነን አይደለም፣ የመጦዙ የመጨረሻው ምልክት የራሱ የጠቅላይ ሚኒስትር አብይ አህመድ ፌስቡክ ፔጅ እንኳን ከተገቢው የፌስቡክ ኤክስፔክቴሽን ውጭ ከመሆኑ የተነሳ እንዲዘጋ ተደርጓል። ስለዚህ በጣም የጦዘ ህዝብን የማናቆር ተግባር ቅስቀሳ ስላለ በተለይ ደግሞ ብሔር ለይቶ የአስቸኳይ ጊዜ አዋጁም ይሄንኑ ነው የሚለው፣ ብሔር ለይቶ ጥቃት እንዲሰነዘር ነው የሚያደርገው። ስለዚህ ይሄ ነገር ስላለ ይሄ ደግሞ ከባድ ከቁጥጥር ሊወጣ የሚችል አደጋ ሊያስከትል ስለሚችል በተለይ ደግሞ ይሄ ቡድን ወድቆ ሌላ የሚተካ ከሆነ በዛ በመተካካቱ ሂደት ውስጥ ብዙ ቀውስ ሳይከሰት በተረጋጋ መንገድ የእጆች ለውጥ እንዲኖር ለማድረግ አንዳንድ ኢኒሽቲቮች አሉ። እንደምንሰማው ከአንዳንድ ፊንፊኔ ካሉ ዲፕሎማቶች እንደሰማነው ጥረቶች አሉ፣ አብይ አህመድ አገሪቱን ለቆ እንዲወጣ የመጠየቅ እሱም እያሰበበት እንደሆነ የሚያሳይ ምልክቶች አሉ። ስለዚህ የእሱ መውጣት ምናልባት እሱ ያዘዛቸው ትዕዛዞች ማብረው ስለሚከስሙ አትሊስት ይሄ የመተላለቅ ጥሪው መልክ እንዲይዝ እና ትንሽ በዛ በተረጋጋ ሁኔታ ውስጥ ለውጥና አንዳንድ ነገር ሊኖር ይችላል፣ ጦርነቱን በማስቆም ረገድ ማለት ነው። ስለዚህ የኦሮሞ ነጻነት ጦር የአገር ባለቤትነት ጥያቄ የህዝቡን የአገር ባለቤትነት ጥያቄ ተሸክሞ ለረጅም ዘመን ሲዋጋ የኖረው ጦርነት ወደ ፍጻሜው እየቀረበ ነው። ነገር ግን አሁን እየተካሄደ ያለው ጦርነት የአብይን የእብደት ጦርነት የማስቆም ዘመቻ ነው። የአብይን የእብደት የዘር ማጥፋት የክህደት ጦርነት በጋራ ከሌሎች ኢትዮጵያውያን ጋር ተባብሮ የማስቆም ዘመቻ ነው። ይህን ዘመቻ ካደረጉ በኋላ ኦሮሚያን ሴኪዩር ማድረግ በድንበር ውስጥም ህዝቡ ላለፉት 3 ዓመታት ቢያንስ የቆየው ለረጅም ዘመናት የተቃውሞ እንቅስቃሴ የቀሰቀሰው የኦሮሞ ህዝብ ብሶት እንዳለ ሆኖ ጥያቄዎቹን እንዳሉ ሆኖ ባለፉት 3 ዓመታት በቀጣይነት ሲቃጣበት የነበረው ጥቃት ማቆም አለበት። ኦሮሚያን ሴኪዩር ማድረግ አንዱ ይሄንን የተቃጡ ጥቃቶች አሉ። በተለይ በከተሞች አካባቢ በድንበር አካባቢ ያላሰለሰ ጥቃት አለ፣ መፈናቀል አለ፣ ፖለቲካዊ ግድያ አለ፣ በቤተ እምነቶች እና በተለያዩ ተቋማት በባህል ተቋማት እነዚህን ተገን በማድረግ ሰላማዊ ህዝብ ላይ ጥቃት ይፈጸማል። በቢሮክራሲው የተለያየ መገፋት ይደረጋል። የመሬት ችብቸባው እና ዘረፋው ወረራው እንደቀጠለ ነው። ስለዚህ እነዚህን በሙሉ ማስቆም ኦሮሚያን ሴኩሪ የማድረጉ ፕሮጀክት አንዱ አላማ ነው ማለት ነው። የኦሮሞ ነጻነት ጦር በዋናነት የአብይን የእብደት ጦርነት፣ የዘር ማጥፋት ጦርነት፣ የክህደት ጦርነት ማስቆም ዋናው ዘመቻ ይሆናል በዚህ ባጭር ጊዜ ውስጥ።
ግን ከሱ በዘለለ አሁን ባለው ሁኔታ ኦሮሚያን ሴኩሪቲ ማድረግ የመጀመሪያው እርምጃ ነው። ከዛ መቀጠል ጊዜያዊ አስተዳደር ኦሮሚያ ውስጥ በመስረት እንታሰሩ ፖለቲከኞች እንዲፈቱ አገልግሎቶች ፍሰት እንዲቀጥል ሰላምና መረጋጋት እንዲፈጠር ገዳዮች እና በብልጽግና ተገፍተው ካለቆቻቸው ከፍተኞች ጋር ተባብረው የኦሮሞን ህዝብ ተለያየ ሊነገር እንኳን የሚቀልፍ ጥቃት ሲያደርሱ የነበሩ ሰዎችን ለፍርድ ማቅረብ ወይም ፖሊስ ለፍርድ እንዲቀርቡ መያዝ እና እንደዚሁ ሽብር ለመፍጠርና በትጥቅ ሐሳባቸውን በህዝብ ላይ ለመጫን የሚንቀሳቀሱ ኃይሎችን ዲስኢምፓወር ማድረግ ዲስኤብል ማድረግ የማድረግ አቅማቸውን ማጥፋት አስፈላጊ ስለሆነ እነዚህ ስራዎች የኦሮሞ ነጻነት ጦር ኃላፊነት ይሆናሉ ማለት ነው። ለዚህ ነው ቀደም ሲል ስናገር ሙሉ የህዝብ ድጋፍ ወጣት ሽማግሌ ሴት ወንድ የተማረ ያልተማረ ከተሜ ገጠሪ ሳይባል ሁሉም የኦሮሞ ህዝብ በአንድ ልብ ይሄንን ጦር መርዳት ያስፈልጋል። በተለይ ደግሞ ከዘመቻዎቹ ከወታደራዊ ዘመቻዎቹ ባሻገር የፖለቲካ መፍትሄ በማምጣት ሂደት በጣም ብዙ ስራ ስለሚጠበቅ ከመቼውም ጊዜ በላይ ፈታኝ ግን ደግሞ ብዙ ተስፋ የሚሰጥ ጊዜ መሆኑን በመረዳት የሁሉም ህዝብ ትብብር ያስፈልጋል ብዬ አስባለሁ። አሁን ባለው ሁኔታ ግን የኦሮሞ ነጻነት ጦር የመመከት እርምጃውን ለሁለት አመት በላይ መጀመሪያ በህልውና የመከተል የመኖር በነገራችን ላይ በድሮን ጥቃት ለማድረግ ጥረት ሲደረግ የነበረው ኦሮሚያ ነው መጀመሪያ በጃል መሮን ለማሳደድ 140 ሰው አባላት ያሉት ስፔሻል ኮማንዶ ተዘጋጅቶ ከምዕራብ ወልጋ እስከ ሆሮ ጉዱሩ በየአካባቢው እሱም ሲያድኑ እንደኖሩ ይታወቃል። በድሮን ሁሉ ለማጥቃት ገለነዋል ብለው ማውርተዋል ነብራኑ ጁላ ባንድ ወጥ ሸኔና ጥፍተነዋል በቃ ተበትነው ብለውም ነግረውናል። መጀመሪያ የነበረው ችግር በህልውና የመኖር ነው። ለምልክት ነው ያው እኮ ለምልክት የኦሮሞ ህዝብ ትግሉ ከግብ አልደረሰ ጥያቄው አልተመለሰም ለውጥ አልመጣም። በዚህ ሁኔታ ውስጥ ትጥቃችንን አስቀምጠን ሰላማዊ የሆነ ኑሮ እንድንጀምር ዴሞክራሲያዊ ስርዓት እንደሚመሰረት ማስተማመኛ የለንም። የተስማማነውን የኦሮሞ ነጻነት ግንባር አስመራ ላይ የተስማማውን ስምምነት አብይ ለመፈረም እንኳን ፈቃደኛ አይደለም። ለማተስማምቶ መጣ አብይ አልፈረመም። ግፌው ከዛ ነው ጀመረ። ስለዚህ ከዛን ጊዜ ጀምሮ የተጣጣባቸውን ጥቃትና መገፋት መከላከል መመከት እነሱን ሰበብ በማድረግ ደግሞ በህዝቡ ላይ የተነሱ ጦርነቶችን በወታደራዊ መንገድም በፕሮፓጋንዳም በፖለቲካም ያንን መክቶ አሁን ያለበት ቦታ ደርሷል። ይሄ በጣም ደስ የሚያሰኝ ነው። መልካም። እንግዲህ ዶክተር ይህ ጦርነት በሰሜኑ የተጀመረው ጦርነት የሀገር ሉዓላዊነትን በማስከበር የሚል የአብይ አህመድ መንግስት የራሱን የበላይነት ብቻ ለማስመር የሀገር ሉዓላዊነት ይከበር በሚል ስም ነው ያ ጦርነት የተጀመረው። ከዛም ደግሞ ወደ ርስት ማስፋፋት ነው የቀጠለው። አሁን ደግሞ ብሎ ይሄ ጦርነት እነዚህ የነጻነት ታጋዮች በቅንጅት በሚያደርጉት ትብብር ላይ የአብይ መንግስት ለመውደቅ ጫፍ ላይ ያለ ተራራ ላይ ያለ ሆኗል የሱ ስርዓትና አሁን ከቅርቡ ሲል የነበረው አንተም ቀደም ሲል ከተቀስካቸው ነጥቦች ውስጥም እሱም ሲናገር እየተሰማ ያለው አሁን ሁሉም ሰው ሀገርን ለማዳን መዝመት አለበት፣ ሀገርን ማዳን አለብን፣ ኢትዮጵያ መቼም አትፈርስም፣ እሱም የሆነው በእኛ መቃብር ላይ ነው የሚሉ አይነቶች አሁን በመጨረሻው ሰዓትም ይሄ ዛቻ ነው ከሱ አፍ የሚሰማውና በሌላ በኩል ካየኸው እነዚህ የሚዋጉ ኃይሎች ራሳቸው ኢትዮጵያውያኖች ናቸው። የትኛዋን ሀገር ለየትኛው ህዝብ እንደሚያድን ራሱ ያላወቀ መንግስት ወይም ደግሞ ቡድን ነው የብልጽግና መንግስት እና ሀገርን የምታድነው ከራስህ ከነፃነት ታጋይ ጋር ወይም ደግሞ ነፃነቱን ከሚፈልግ አንድ ኃይል ጋር አይደለም ከተዋግተህ የምታድነው እና ሀገር ለማዳን እያለ ምንድን ነው እያደረገ ያለው? ሀገር ማጥፋት ነው እየሰራ ያለው፣ ሀገር ማዳን ሳይሆን። ይሄ ሀገር ማጥፋት ስራ ደግሞ ብዙ ነገሮችን አጥፍቼ ልጥፋ ወይም ደግሞ የሆነ ነገር አድርጌ እኔም መጨረሻ ወይ እነሱን አጥፍቼ ወይ ደግሞ ራሴ ጠፋለሁ የሚል አላማ የተያዘ በእልህ ነው ይህ ሰው እዚህ ስልጣን ላይ እስካሁን ድረስ ያለው እና የብልጽግና መንግስት አሁን ከገባበት እልህና ውድቀት አንጻር
ህዝቡ ምን አይነት ዝግጅት ሊያደርግ ይገባል? አሁን ንጻነት ናፋቂው ጥያቄው አልተመለሰለት ህዝብ ምን አይነት ጥንቃቄ ማድረግ አለበት? እንዲሁም ደግሞ በዚህ ሰዓት የፖለቲካ እስረኞች በተለይ የኦሮሞ ፖለቲካ እስረኞች በአብይ ተጠምደው ወይም ደግሞ በብልጽግና ተጠምደው በራሳቸው በአብይ ስር አናድርም ወይም ደግሞ የአብይን ሀሳብ አንቀበልም በማለታቸው ብቻ የህዝብን ድምፅ ወይም ደግሞ ለህዝብ ድምፅ በመሆናቸው ብቻ የታሰሩ የታፈኑ ብዙ የፖለቲካ እስረኞች እንዳሉን እናውቃለን። ለእነሱስ ምን አይነት ትኩረት ልናደርግ ይገባል ወይም ሊያደርጉ ይገባሉ እነዚህ ሀገር ውስጥ ያሉም ከሀገር ውጭ ያሉ ህዝቦችም? ምክንያቱም በዚህ ሰዓት ይሄ መንግስት ያለው አጥፍቼ ልጥፋ አይነት ነገር ስለሆነ ምን አይነት ትኩረት ይጠበቃል ከኛ ወይም ደግሞ ከኦሮሞ ማህበረሰብ? እንዲሁም ደግሞ ይህ የብልጽግና አሁን ያለበት ሁኔታ በጣም አሳሳቢ ከመሆኑ አንጻር ህዝቡ ምን አይነት ዝግጅት ማድረግ አለበት ለሚመጣው ነገር ሁሉ ማለት ነው? መልካም። ሉዓላዊነት የህዝብ ነው። የሀገር ሉዓላዊነት በኢትዮጵያ ህገ መንግስት ውስጥ ቢያንስ ሉዓላዊነት የኢትዮጵያ ብሔር ብሔረሰቦች እና ህዝቦች ስለሆነ የሀገሪቱ ሉዓላዊነት ከነሱ ሉዓላዊነት ተጨልፎ የሚወሰድ ነው። የነሱ ሉዓላዊነቶች ውጤት ነው። ስለዚህ ያለ ህዝቦች ሉዓላዊነት የሀገር ሉዓላዊነት ሊታሰብ አይችልም። ኦሪጂናሉ ሉዓላዊነት በአንቀጽ 8 መሰረት በህገ መንግስቱ የብሔር ብሔረሰቦች እና ህዝቦች ዴሪቬቲቭ ሉዓላዊነት ወይም ደግሞ ከነሱ ሉዓላዊነት ላይ በተዋጽኦ የተሰራ እና የተሰጠ ሉዓላዊነት አገሪቷ ናት። ለዚህ ነው የአገሪቱ ወሰን የብሔር ብሔረሰቦቹ እና የክልሎቹ ወሰን ነው የሚለው ህገ መንግስቱ። ለዚህ ነው በፌደራል ስርዓት እንደሚታወቀው ሁለት ደረጃ ያለው ሉዓላዊነት ያለበት። ስለዚህ አገርን ማዳን ከፈለጉ ህዝቦቿን ማዳን ይገባ ነበር። ህዝቦቿን ለማዳን ቢያንስ ጦርነት ባለማድረግ መተባበር ይችሉ ነበር። የሀገሩ ሉዓላዊነት ለማዳን ከፈለጉ ቢያንስ ለረሃብ አደጋ የተጋለጠውን ህዝብ በረሃብ እንዳያልቅ እርዳታ እንርዳ እንስጥ ብሎ የሚመጣውን ያለም ህዝብ እርዳታ እንዲሰጡ መፍቀድ ያ ሉዓላዊነትን ማዳን ነው። ህዝቦቿን የሞት ፍርድ ፈርደሽባቸው የምታድኙ ሀገር የለም። የኢትዮጵያ ህዝቦች የሞት ፍርድ ተፈርዶባቸው መንግስታዊ ሽብርተኝነት ተጥሎባቸው ጦርነት እየተካሄደባቸው የምትድን ሀገር የሚድን ሀገራዊ ሉዓላዊነት የለም። አንደኛ ነጥብ ይሄ ነው። ሁለተኛ የኢትዮጵያን ሉዓላዊነት አደጋ ውስጥ ያስገባው በጦርነት በግፍ በጭፍጨፋ በዘር ማጥፋት ድርጊት በዘር ማጥፋት ድርጊት በብሔር ተኮር ጥቃት ፖለቲካዊ ግድያዎችን በመፈጸም ወዘተ ከማድረግ ባሻገር የኢትዮጵያን ሉዓላዊነት በአሳዛኝ ሁኔታ የበደለው አብይ አህመድ ራሱ ነው። እንዴት? በክህደት። በኢትዮጵያ ወንጀለኛ መቅጫ ህግ በሚታወቅ አንቀጽ መሰረት በስውር ስምምነቶች ከመካከለኛው ምስራቅ ሀገሮች መሪዎች ጋር በማድረግ በስውር ስምምነት ከኤርትራ ጋር በማድረግ ከነዚህ ሀገሮች ሰራዊትም መሳሪያም በመሰብሰብ በመጋበዝ በሀገሪቱ ድንበር ውስጥ በሀገሪቱ ህዝቦች ላይ ጥፋትን በፈጸመ ጊዜ የሀገሪቱን ሉዓላዊነት ራሱ አደጋ ውስጥ ጥሏል። ቋንቋው በጣም ግራም ያጋባና አጭበርባሪነት ያለበት ጦርነትን ሲጀምር ህግ የማስከበር ስራ ነው መሰራው ብሎ ነበር። ህግ ማስከበር በጦርነት አይፈጸምም። ህግ ማስከበር በህግ አስከባሪዎች ነው የሚፈጸመው። አገን ይሄ ወይ የሚናገረውን የማያውቅ መንግስት ወይም ደግሞ የአጭበርባሪ ቡድን ስለሆነ ነው እንጂ ህግ ማስከበር ካስፈለገ ህግ የሚከበርበት ህግ አስከባሪ ስርዓት አለ። ፍርድ ታስፈርጃለሽ፣ ትከሻለሽ፣ ፍርድ ታስፈርጃለሽ፣ የተፈረደበትን ፍርድ ታስፈጽሚያለሽ። ለምሳሌ የትግራይ ክልል የፌደራሉ መንግስት አልታዘዝም አለ ከሆነ አላለም፣ መታዘዝም የለበትም። የተለያየ ስልጣን አላቸው ሁለቱ። ከስልጣኑ ገደብ ውጪ ያለፈ ካለ እሱን የሚፈቱበት ያንን ችግር የሚፈቱበት አግባብ አለ በህግ።
ቢሆን እንኳን እንደዛ አይነት አለመታዘዝ በፌደራሉ መንግስት ስልጣን በሆነ ነገር ላይ ማዘዝ በሚችልበት ጉዳይ ላይ አንድ ክልል መንግስት ትዛዝ አልፈጽምም ቢል የሚያስፈጽመውበት መንገድ አለ። ይሄ ህገ መንግስታዊ መንገድ ማለት ነው። በዛ መንገድ ፌዴሬሽን ምክር ቤት አስወስኖ የሚያስፈልገውን የፌደራል ጣልቃ ገብነት መብት ተጠቅሞ በዛ መንገድ ክልሎች ውስጥ የሚፈልገውን የተላለፉትን እና የጣሱትን ህግ እንዲከበር ወደ ቦታው እንዲመለስ ማስገደድ ይችላል። በማንኛውም አግባብ በአንድ ህገ መንግስታዊ ስርዓት ውስጥ አንድ ክልል ውስጥ ህግ ለማስከበር ጦርነት አይዘመትም። ጦርነት ብቻ አይደለም የተዘመተው፣ በአገር ውስጥ ሙሉ ቶታል ዎር ከመሆን አልፎ የውጭ ጦር ተጠርቶ ከኤርትራም ከሶማሊም ከዩኤኢ ድሮንም ጨምሮ ማለት ነው። በዚህ አግባብ ጦርነት ማስከድ ህግ ማስከበር አይደለም፣ ፍጹም ህገ ወጥነት። ለነገሩ ትግራይ ላይ ነው እንጂ ስለ ህግ ማስከበር የተወራው ለሁለት አመት በኦሮሚያ ውስጥ ጦርነት ሲፈጸም መች ገዷቸው ህግ ማስከበር ነው እንኳን አላሉትም እኮ። ሙሉ ሽብርተኝነት ነበር፣ መንግስታዊ ሽብርተኝነት ነበር ሲካሄድ ነበር። ስለዚህ የነሱን ቋንቋና የሚሉትን ነገር ያስመሳዮች ያጨርባሪዎች ቋንቋ ስለሆነ ብዙም ትርጉም ልንሰጠው የሚገባ ነገር አይደለም። በሌላ በኩል የዚህ ጦርነት ዋና ስፖንሰር ሆነው ከአብይ ጀርባ ወይም ከአብይ እኩል ከአብይም በላይ በግፋ በለውነትም በጦርነት ውስጥ በመሳተፍም የሚንቀሳቀሱት በዋናነት ተሳታፊ ሆነው ያሉት የአማራ ክልል ልዩ ኃይል ፋኖ፣ ሚሊሻ፣ የአማራ ክልል ፖሊስ እነዚህ ሁሉ ናቸው። እነዚህ ደግሞ ለረጅም ዘመናት ሲዘጋጁበት ነበር ይሄን ነገር። ምሁራኑም የባህል ሰዎችም የሃይማኖት ሰዎችም ሲዘጋጁበት ነበር። በምን አግባብ ነው የሚዘጋጁበት? በድንበር ማስመለስ፣ ድንበር ማስከበር በሚል ነው። ድንበር ማስከበር በሚል የግዛት ማስፋፋት ጥያቄ ይዘው ይህን ሲያደርጉ እነዚህም የድንበር ጥያቄ ካላቸው እውነተኛ የድንበር ጥያቄ ካላቸው የሚያስመልሱበት የህግ አግባብ አለ። ነገር ግን ያሉት ምንድን ነው? ድሮ በጉልበት ነው የተወሰደብን፣ አሁን በጉልበት እናስመልሳለን። ይሄ ዘመናዊ አድዋችን ነው፣ በዚህ መንገድ የዘመኑ መፋረጃችን ነው፣ እናስከብራለን። ስለዚህ ይህንን ነው የህግ ማስከበር የሚሉት። ይሄ ህግ ማስከበር ሳይሆን ተራ የመንደር ጉልበተኛነት ነው። ይሄ ተራ ዘራፊነት ነው። ብሪጋንዴጅ ነው በእንግሊዝኛ። ገና ሳይጀመር ይሄ ብሪጋንዴጅ መቆም አለበት ስንል ነበር። ነገር ግን ይሄንን አድርገዋል። ይሄንን ካደረጉ በኋላ ደግሞ አሁንም አገርን የሚያጠፋ ብቻ ሳይሆን ህዝብን ለህዝብ በህዝብ ላይ የሚያነሳሳ የለየለት ጥሪ አድርገዋል። ይሄ አሳዛኝ ነው። ከጠፋው አይቀር እኔ ስልጣን ካጣው አይቀር የሚረከብ እንኳን ትውልድ እንዳይኖር እሳት ለቅቄበት ነው የሚሄደው፣ ይሄን ሀገር በአናቱ እሳት ለቅቄ ነው የሚሄደው የሚል ፈጽሞ ኃላፊነት የጎደለው ውሳኔ ነው የሚመስለው። ይሄን ኃላፊነት የጎደለውን ውሳኔ ኦፍ ኮርስ መልስ ይሰጡበታል። ምክንያቱም የትም ሀገር ቢሄዱ ምንም ያህል ጊዜ ቢረዝም ከተጠያቂነት ነፃ መሆን አይችሉም። ዛሬ የፈጸሙት ወንጀል ከሀገር ግህደት ባሻገር የዘር ማጥፋት፣ የጦርነት ወንጀል፣ የሰብአዊነት ወንጀል ሂውማኒቴሪያን ክራይም አጌንስት ሂውማኒቲ እና የተለያዩ ወንጀሎች ናቸው። እነዚህ ወንጀሎች በኢትዮጵያ ህገ መንግስት አንቀጽ 28 መሰረት በጊዜ ርቀት ምክንያት በዘመን ርቀት ምክንያት የይርጋ ገደብ የለባቸውም። ስለዚህ 100 ዓመትም ተቆይቶ ተከሳሽ መሆን ይችላሉ ማለት ነው፣ ከሰሳሉ። ሁለተኛ በይቅርታና በምንድነው አምነስቲ ኤንድ ፓርደን በይቅርታ ሊታለፍ አይችልም የሚባሉ ወንጀሎች ናቸው። ይቅርታ የማይደረግላቸው መቼ ነው? ስለዚህ በዓለም አቀፍ ደረጃ ደግሞ በዓለም አቀፍ ህግ መሰረት የተሰላለፉት ወንጀል ስለሆነ በኢትዮጵያ ህግ ያስጠይቃል ብቻ ሳይሆን የፈጸሙት ወንጀል በዓለም አቀፍ ህግ መሰረት ወንጀል ስለሆነ እነዚህ ደግሞ ዩኒቨርሳል ጁሪስዲክሽን የትም ሀገር ቢገባም ይሄን የፈጸመ ሰው በተለያዩ የህግ ትብብር ኢንተርናሽናል ሊጋል ኮኦፕሬሽን በኩል ተጠያቂ እንዲደረጉ የሚደረግበት አግባብ ስላለ በእነሱ ስሜት እኛ ስልጣኑን ካጣ ነው አይቀር የሚረከበው ሰው ሰላም እንዳይኖረው አገሩን ለዘላለሙ አጋጭተነው እንሄዳለን በሚል እንደዚህ አይነት ኃላፊነት የጎደለው
እርምጃ ወስደዋል። ስለዚህ ሲጠፉ አገሪቷን ይዘውት መጥፋት የያዘው አባዜ ነው እና ይሄ ያሳዝናል፣ ግን መልስ ይሰጡበታል። በእኛ በኩል የዋናው ጉዳያችን አሁን እንደሚታወቀው ይሄ የመመከት ጦርነት ሲካሄድ የዚህ ጦርነት አካል የሆነው ነገር የኦሮሞን ህዝብ ያለ መሪ ማስቀረት፣ የኦሮሞን ህዝብ ያለ ሚዲያ ማስቀረት፣ የኦሮሞን ህዝብ ያለ ድርጅት ማስቀረት፣ የኦሮሞን ህዝብ ያለ ባለሀብት ማስቀረት፣ ያለ የባህልና የምሁር አክቲቪስት ወዘተ ሁሉ እንዳይኖረው የማድረግ ከዚህ አንጻር ምሁራን፣ ተማሪዎች፣ ወጣቶች፣ አርቲስቶች በአደባባይ ሲደፉ ቆይተዋል። ከዚህ የተነሳ የፖለቲካ ድርጅቶቹ ከፖለቲካ ምህዳሩ ሙሉ በሙሉ ተጠቅልለው ወጥተዋል። ከዚህ የተነሳ ፖለቲከኛዎች፣ የኦሮሞ ፖለቲካ ስም ያላቸው የኦሮሞ ፖለቲካ መሪዎች በሙሉ በእስር ቤት ይገኛሉ። ይሄ የጦርነቱን ኮምፕሬሄንሲቭ መሆን የሚያሳይ ነው። የመመከቱ እንቅስቃሴ ለምሳሌ በትግራይ የሆነውን ያህል ጠንካራ ያልሆነበት ምክንያት በትግራይ ሙሉ መንግስት አላቸው፣ የፖለቲካ አመራሩ አለ፣ አብዛኛው በህይወት አለ፣ የክልሉ መዋቅር እንዳለ አለ። በኦሮሚያ አመራሩ ሙሉ በሙሉ እስር ቤት ነው ወይም ኒውትራላይዝድ ሆኗል። ሚዲያው ተዘግቷል። የፖለቲካ ፓርቲዎቹ ከምህዳር ወጥተዋል። ኮሌክቲቭ ኤጀንሲ እና ቮይስ ሊኖረው የሚችልበት መንገድ ሁሉ በሙሉ ተዘግቷል። ያ ብቻ አይደለም፣ የክልሉ መዋቅር በህዝቡ ላይ ጦርነት የሚያካሄድ የተላላኪዎች መንግስት ነበር። ከዚህ አንጻር መመከቱ ሁሉ አቀፍ ሊሆን አልቻለም፣ በአጭር ጊዜ ምድል ሊያስገኝ አልቻለም። ስለዚህ አንድ ትንሽ ቡድን ላይ ብቻ የተንጠለጠለ የመመከት እርምጃ፣ እሱንም ደግሞ በፕሮፓጋንዳ፣ በህግ፣ በኢኮኖሚ ከህዝብ ለመነጠል ጥረት እየተደረገ በዚህ አካሄድ ይካሄድ ነበር። ስለዚህ የዚህ ጦርነት ይህን ጦርነት ማስቆም ስንል አንዱ የምናደርገው ነገር ሁሉ አቀፍ የሆነ ኮምፕሬሄንሲቭ ከሆነው በኦሮሞ ህዝብ ላይ ላለፉት 3 ዓመታት ከተቃጣው ጥቃት ሁሉ አቀፍ በሆነ ሁኔታ ጥቃቱን መመከትና ጥቃቱ የተቃጣባቸውን ሰዎች ደግሞ ማዳን ነው። ስለዚህ የኦሮሞ ነጻነት ጦር አሁን ከሚያደርጋቸው ነገሮች አንዱ ታሳሪዎቹን የሚያድን ቡድን በማደራጀት ታሳሪዎቹን ከጥቃት መከላከል ለኦሮሞ ህዝብ ትልቅ ውለታ ነው የሚሆነው። ምክንያቱም የኦሮሞ ህዝብ ያለ እነዚህ መሪዎቹ አይኑ እንደጠፋ ሆኖ ስለሚቀር ማለት ነው። እስካሁን የደረሰበት ኪሳራ እንዳለ ሆኖ ከዚህ የባሰ ኪሳራ እንዳይደርስ እነዚህን መሪዎች የማዳን ስራ፣ ጦርነቱን ከማስቆም ስራ እኩል ወይም አካል ሆኖ መታየት ያለበት ነው። በአንድ በኩል የኦሮሞ ነጻነት ጦር ከሌሎች ተራማጅ ኃይሎች ጋር ተባብሮ ጦርነቱን አስቆሞ ህዝብን ከሞት መንጋጋ አላቆ ለህዝቡ ሰላምና መረጋጋት አምጥቶ የሆነ አይነት የጊዜያዊ የሽግግር ሂደት መሬት ላይ ማስቀመጥ አንድ ነገር ሆኖ የሞት ፍርድ የተፈረደበት ረሃብተኛን ማዳን አንድ ነገር ሆኖ በቦረና፣ በጉጂ፣ በከረዩ፣ በምዕራብ አርሲ የተለያዩ አካባቢዎች ያሉ የድርቅ ሁኔታዎች አሉ። እነዚህን የመታደግ አንድ ስራ ሆኖ ግን በዋናነት በእስር ቤት ያሉት የፖለቲካ መሪዎች ላይ በቂም በቀልም ሆነ በማናለብኝነት ወይም በጥላቻ ከመንግስትም ሆነ ከጎንዮሽ ከሚመጣ ማንኛውም ጥቃት እነሱን የመታደግ በህይወት የማዳንና የመጠበቅ ግዴታ አለብን። እንደ ድርጅት ብቻ ሳይሆን የኦሮሞ ህዝብ እንደ ህዝብ፣ የፖለቲካ አንቂዎች፣ የፖለቲካ ፓርቲዎች፣ ፖለቲከኛ የሆኑ ሰዎች፣ ህዝቡም በአጠቃላይ ራሱንም እየጠበቀ በሌላ በኩል እነዚህን መሪዎች መጠበቅ፣ መከታተል፣ ሁኔታቸውን መከታተል ያስፈልገዋል። ለዚህ ደግሞ ካስፈለገ በተለያየ አካባቢ ራስን በማደራጀት በጥንቃቄ በየጊዜው ቪጅል መሆን፣ ቪጅል ማለት የመጠበቅ በየጊዜው ተራ ጠብቆ ከዛ አካባቢ አለመንቀሳቀስ እና ነገሮችን መከታተል በጥሞና ያስፈልጋል። አዲስ ነገርም ሲኖር ቶሎ ማሳወቅ እና ከዚህ በፊትም እንደሚታወቀው
ለምሳሌ ጀዋርን ለማስገደል ጥረት በተደረገ ጊዜ ያዳነው ህዝብ ተኩስ አይደለም መሳሪያችን አይደለም ብዙ ትርጉም አለው ማለት ነው። ህይወቱን ገብሮ ነው ከመቶ ምናምን ሰው በላይ ሞት ሆነ at least እሱ በህይወት የተረፈው ወቅት ልክ እንደዛው ዛሬም የኦሮሞ መሪዎች በጣም ብዙ ያው እንዳልኩት ሁሉም ማለት ነው አብዲ ረጋሳም እና ኮሎኔል ገመቹ አያና ከነሳ አያና ማይክል ቦረና በቴ ኦርጌሳ ለሚቤኛ ዳዊት አብደታ ጋሽ በቀለ የኦፌኮ አመራሮች በሙሉ ማለት ነው የወጣ ከመራው ዲና በቀር የኦነግ አመራሮች በሙሉ ከዳውድ ይብሳ በቀር የመከላከያ በመከላከያ ውስጥ የነበሩ በፖሊስ ሰራዊት ውስጥ የነበሩ እነዚህ በሙሉ በኢንተሊጀንስ ውስጥ የነበሩ በሙሉ ከአብይ ጋር የተቃቃሩ የሚባሉ ልጆች በእስር ቤት ነው ያሉት። ስለዚህ እነዚህን በሙሉ የመታደግ ኃላፊነት የኦሮሞ ፖለቲከኞችና የኦሮሞ ነጻነት ጦርቻ ሳይሆን የኦሮሞ ህዝብ ሁሉ ኃላፊነት ስለሆነ ሁላችንም ቪጅል መቆም አለብን በሚገባ መንገድ ሁሉ በሚንችለውና በሚናውቀው መንገድ ሁሉ። ዝርዝሩን ኦፍ ኮርስ የተለያዩ አንኪዎች ተወያይተው አንዳንድ ነገር አግዳጫ ማስቀመጥ የሚችሉበት ሁኔታ ይኖራል ብዬ አስባለሁ። በጦር በኩል እና በሌሎቹ የፖለቲካ ኃይሎች ከአብይ መንግስት ጋር በባላንጣነት ከቆሙት ኃይሎች በኩል እነዚህን ብቻ ሳይሆን በኦሮሚያና በተለያዩ የሀገሪቱ ክፍሎች በታሰሩ ሲቪሊያን የትግራይ ተወላጆች በሙሉ ተሰብስበው ቤት ለቤት እየሄዱ የት እንዳሉ የማይታወቁ የታሰሩትን በሙሉ እነዚህን ለማዳን ስራ በጥሞና በአትኩሮት የሚታሰብበት ጉዳይ ነው። ናው አሁን ያለው ሁኔታ ህዝቡን በህዝብ ላይ የሚያነሳሳ የጦርነት ጥሪ የተደረገበት ጊዜ ነው። ሰው ሰላማዊ ህይወት እንዳይኖረው የተደረገ ነው። አንቺ እንደተጠቀሱ በአንዳንድ አካባቢዎች መታወቂያ እንዲወጡ ይደረጋል፣ በሌላ አካባቢዎች መታወቂያ ይከለከላል። እንደዚህ አይነት ህዝብን በሙሉ አስጨንቆ ወደ አንድ ሀሳብ ወደ ጦርነት የማድረግ ጦርነቱ ደግሞ በግልጽ በብሔር ላይ ያተኮረ ጦርነት እንዲሆን ያደረገ ነው። በዚህ ጊዜ በዋናነት የሚያስፈልገው አይ ቲንክ ይሄ እብደት ስለሆነ በእብደት ጊዜ ትንሽ መለስ ማለት ጥሩ ነው። ቢያንስ በተለይ የጦርነቱ ስፖንሰሮች የሆኑ እስካሁን ግፋ ብለው ኤርትራንም ጠርተው ሌላም ነገር አድርገው ድሮንም ገዝተው ሁሉን ነገር አድርገው ከሰራዊት ጋር እንቆማለን ብለው ምለው ተገዝተው ሁሉን ነገር አድርገው እዚህ አድርሰውታል። አሁን ግን ወደ ፍጻሜው እየሄደ ባለው ነገር ባለቀ ጦርነት ግንባሮች ብቻ በቀሩ ጦርነት አላግባብ ህዝብ እንደተላለቀ ማድረግ ይልቅ መለስ ብሎ ወደ ራሱ መመለስ ጥሩ ነው። የመጀመሪያው ነገር እሱ ነው። በተለይ የጦርነቱ ስፖንሰሮች የሆኑ ሰዎች በኦሮሞ ህዝብ በኩል ከመቼውም ጊዜ በላይ በንቃት መከታተል ነገሮችን ያለበት ጊዜ ነው። መጀመሪያ survival is the best form of resistance በህልውና መኖር በመቀጠል በህይወት መኖር የመጀመሪያው የተቃውሞ ተግባር። ስለዚህ ለመጀመሪያ ጥንቃቄ ያስፈልጋል። ከማንኛውም ነገር በየትኛውም አካባቢ እርስ በርስም መጠባበቅም ያስፈልጋል። ቢኮዝ ጥቃቱ ብሔር መስተኮር ስለሆነ ሁለተኛ ለመሪዎቹ በንቃት መቆም አለበት። ሶስተኛ የራሱን ጦር እና መከታ ጋሻውን መርዳት መከባከብ አለበት። አራተኛ ከመቼውም ጊዜ በላይ አገራቸውን ክልላቸውን የማስተዳደር ከብልጽግና ሌቦች የመታደግ እና ሰላምና የተረጋጋ ህይወት እንዲኖርበት ማድረግ ከድንበርም ከውስጥም የሚመጡ ጥቃቶችን ለመከት ከመቼውም ጊዜ በላይ ብርታትና ኃይል የሚያስፈልግ ጊዜ ስለሆነ የፖለቲካ አመለካከታችን የአካባቢ ማንነታችን የእምነታችን ልዩነት ሳይገድበን ከመቼውም ጊዜ በላይ በአንድነት እንደ ህዝብ በአንድነት እንድንቆም ይመከራል። እናይነው ነው ማለት እንችላለን። መልካም ዶክተር። እንግዲህ ይህ ጦርነት በኢትዮጵያ ከተጀመረ አንስቶ እንዲሁም ለየት ባለ መልኩ በሰሜኑ የተጀመረውን ጦር አስመልክቶ አሜሪካ በተለያዩ ጊዜያቶች
የተለያዩ መልእክተኞቿን እየላከች የኢትዮጵያ መንግስት ወይም የብልጽግና መንግስት አብይ አህመድ ይህን ጦርነት እንዲያስቆም በጠረጴዛ ዙሪያ እንዲወያዩ፣ ሁለቱ የሚዋጉ ኃይሎች የሰብአዊ መብቶች እንዲጠበቁ፣ ሰብአዊ እርዳታም እንዲደርስ የሚል አይነት ጫና ስትፈጥር ቆይታለች። አሁን ደግሞ የአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት ጄፍሪ ፌልትማን አሁን ኢትዮጵያ ውስጥ ተጧጥፎ ያለውን ሁኔታን በማስመልከት ይመስለኛል ወደ ኢትዮጵያ ያቀናሉ፣ የዛሬ ወደ ኢትዮጵያ ያቀናሉ የሚል መረጃ ነው እየወጣ ያለው እና በዚህ ጊዜ የፌልትማን ወደ ኢትዮጵያ መሄድ ወይም ደግሞ ወደ ኢትዮጵያ መምጣት ለምን ይሁን ወይም ደግሞ ምን እንድምታ ይኖረዋል? ጄፍሪ ፌልትማን ከዚህ በፊት ወደ ኢትዮጵያ ሲሄድ ሁለት ሶስት ነገር ለማድረግ ነው። አንደኛ ጦርነቱን በአሸናፊነት ለመወጣት አትችልም፣ ማናችሁም በአሸናፊነት አትወጡትም፣ ስለዚህ ተደራደሩ፣ ተነጋገሩ። ሁለተኛ የውጭ ኃይሎች በሀገሪቱ ውስጥ አሉ፣ የኤርትራ ጦር አለ፣ ይህን ጦር አስወጣ፣ ለአካባቢው ሰላምም አይጠቅምም። ሶስተኛ የኤርትራን ጦር ጨምሮ ኢትዮጵያ ውስጥ ጦርነት የሚያደርጉት ቡድኖች አሰቃቂ የጦር ወንጀል ፈጽመዋል። እነዚህ ወንጀሎችን ማጣራት አለባቸው። እነዚህ ወንጀሎችን የፈጸሙ ሰዎች ደግሞ ተጠያቂነታቸው በሕግ ተጠያቂ ሊሆኑ ይገባል። አራተኛ ይሄ ጦርነት ከተጀመረ ወዲህ ይህን የሚያክል ሕዝብ ለሰብአዊነት እርዳታ ለሰብአዊነት ቀውስ ተዳርጓል። ስለዚህ ለሰብአዊነት ቀውስ የተዳረገው ህዝብ እርዳታ ያስፈልገዋል። እርዳታ የሚደርስበትን መንገድ አመቻቹ። ይህን የማታደርጉ ከሆነ ከባድ ነው ለእኛ እንደ አሜሪካ ከእናንተ ጎን ለመቆም የሚል ነበር። ጨርሰሃል ነው ቤስክሊ ያለው፣ ያለህን ማንዴት ሁሉን ነገር። ግን ተስፋ ያደረጉት ምንድን ነው? ምርጫው ይካሄድና ምርጫው የሚሆን ከሆነ ምን የሚያመጣው ነገር፣ ምናልባት ስልጣን ላይ ለመቆየት ምርጫው ማስተማመኛ የሚሰጠው ከሆነ ከዛ በኋላ ተረጋግቶ ወደ ውይይት፣ ወደ ድርድር፣ ከጦርነት እርምጃው መለስ ብሎ ስልጣኑ ስለሆነ ወደ ጦርነት ውስጥ የከተተው ስልጣኑ ከተጋጋ ሰላም ይፈጥራል የሚል እምነት ስለነበራቸው ትንሽ ትችታቸውን አለዝበው ነበር። እንዲሁም ተጠቂዎቹን ወደ መውቀስ ወርደዋል። ብዙዎቹ ባለስልጣናት አምባሳደር ሰማንታ ፓወር አንዷ ነች፣ ህወሓት ከአማራ ክልል ይውጣ፣ ህወሓት ከአፋር ክልል ይውጣ ምናምን ትል ነበር። ዛሬም እንደዛ ይላል ፌልትማን ጭምር። ዛሬ ራሱ በዩኤስአይፒ በተናገረው ዩናይትድ ስቴትስ ኢንተርናሽናል ፒስ ኢንስቲትዩት በተናገረው ንግግሩ ዛሬ ራሱ ይሄንኑ ነገር ይደግማል። አሁን ወደ ምስራቅ አፍሪካ ከመሄዱ በፊት አንድ ዩኤስአይፒ ጋር ስብሰባ ነበረው እና እዛ ላይ የተናገረው ጽሁፍ በማህበራዊ ገጽም ሲሰራጭ ነበር። ሶ ጄፍሪ ፌልትማን ሲጠብቁ የነበረው ከምርጫው በኋላ አብይ ወደ ሰላም ይመለሳል፣ ወደ ሰላም መንገድ ይመለሳል የሚል ነበር። ያ አልተፈጸመም። ከዛ አንጻር አሁን የሚመስለኝ በአጭር ቋንቋ ለመናገር በእኔ እምነት ጦርነቱ ወደ ማለቂያው ሄዶ የአብይ ቡድን ከዋና ከተማው እንኳን ጥቃትን ለመመከት አይችልም። የእነሱ ፍርሃት ደግሞ ጥቃት መመከት አለመቻሉ አብይ መውደቁ ሳይሆን አብይ መውደቁ የታወቀ ነገር ነው። አብይ በወደቀ ጊዜ የሚፈጠረውን ቀውስ በጣም ይፈራሉ። በተለይ የጎንዮሽ የሆኑ ግጭቶች እንዳይፈጠሩ በጣም ይሰጋሉ። ስለዚህ እንደዛ አይነት የጎንዮሽ ግጭት እንዳይፈጸም እንዴት አይነት ስሙዝ የሆነ ኤክሲት ለዚህ ሰው በማዘጋጀት የጦርነት ሁኔታውን ኒውትራላይዝ ማድረግ ይቻላል፣ ዲፊውዝ እንዴት ማድረግ ይቻላል የሚል አላማ አንግበው የሚሄዱ ይመስለኛል። ይሄ የኔ ግምት ነው፣ ምንም የተናገሩት ነገር የለም። ዛሬ ያቀረበውን ሰፊ ንግግር ሳነብ ነበር ወደዚህ ውይይት ከመምጣቴ በፊት በጽሁፍ ነው የተናገረው እና ከ2012 ጀምሮ ኢትዮጵያን ሲታዘብ ያያቸውን ነገሮች ያወሳል። እዛ ስለነበረ በዩኤን በኩል የፖለቲካ ጉዳዮች ተከታታይ ሆነው ማለት ነው።
እና ከዛን ጊዜ ጀምሮ ያያቸው ነገሮች ይተርክና በ2018 ያብይ አህመድ ቡድን ወደ ስልጣን ሲመጣ ከአሜሪካ ጋር ላለው ግንኙነት አዲስ ጅማሬ ይሆናል፣ ጥሩ ነገር ይከፍታል፣ ጥሩ የተሻለ ግንኙነት ይኖረናል ብለን ተስፋ አድርገን ነበረ። ህዝቡም የተሻለ ዲሞክራሲያዊ ህይወት ይጎናጸፋል ብለን ተስፋ አድርገን ነበረ ምናምን ይላል። በአንዳንዱ ነገር እርግጥ አብይ የሚያደርጋቸው በጣም በተሳሳተ መንገድ የተረዷቸው ብዙ ነገሮች አሉ። እኔም እንደ በቅርብ ነገሩን ሲከታተል እንደቆየ ሰው የማልቀበለው ብዙ ነገር አለ። እነሱ ኮሚኒስት ካልሆነ ከነበረ የኢህአዴግ አገዛዝ ወደ ነፃ ኢኮኖሚ የተሻገርንበት ጊዜ ነበረ፣ ዲሞክራሲያዊ ንፋስ የነፈሰበት ጊዜ ነበረ ምናምን አይነት ንግግር ያወራሉ። ግን ከዛ በኋላ ምን ይላል? ምርጫውንም ሲካሄድ ምርጫውም ደስተኞች አይደለንም በምርጫው በሂደቱ ማለትም ሚዲያዎች፣ የፖለቲካ መሪዎች፣ ዋና ዋና የፖለቲካ መሪዎች፣ የፖለቲካ ፓርቲዎች ከስርዓቱ ውጭ ከምህዳሩ ውጭ በሆኑ ሁኔታ የተደረገ ምርጫ ስለሆነ በዛም ደስተኛ አልነበርንም። ነገር ግን የሆነ ሆኖ የተወሰነ ድጋፍ እንዳለው አብይ አህመድ ኢትዮጵያ ውስጥ በምርጫው ተረጋግጧል። ስለዚህ ያንን ተቀብለን ወደ ሰላም ለመግፋት እየሞከርን ነበረ። ያ አልተሳካም ነው የሚለው። ይህ እንግዲህ ዛሬ ያደረገው ንግግር ነው። ይህ ከሆነ የእነሱ ግምገማ፣ የሁኔታው ግምገማ አሴስመንታቸው ይሄ ከሆነ እኔ እንደሚመስለኝ በቃ በቃ ሊባል ነው የሚሄዱት። እንደምንሰማው እሱ ወደ አንድ የሆነ ሀገር ሀገሩን ትቶ እንዲሄድ ከዛ ጋር በተያያዘ ከለየለት ግጭት ይልቅ ወደ ቢያንስ በአንጻራዊነት የተረጋጋ ሰላማዊ የሆነ የከተማ ርክክብ እንዲደረግ ለመምከር ይመስለኛል። እና ይሄንን ለማድረግ ወደዛ የሚያቀና ይመስለኛል። ያው ይሄ የፍጻሜው አንድ አካል ነው። ምክንያቱም በሱ ንግግር ውስጥም በአጠቃላይ በተለያዩ የአሜሪካ መንግስት ባለስልጣናት ትዊተር ፔጆችም በተለያየ መንገድ የሚገለጹ ሀሳቦችን ስናይ ፍርሃታቸው በማንኛውም ጊዜ የትግራይ መከላከያ ሰራዊት እና የኦሮሞ ነጻነት ጦር አዲስ አበባ ሊቆጣጠሩ ይችላሉ የሚል ትልቅ ስጋት አላቸው። መቆጣጠሩ ላይ ችግር የላቸውም። ለመቆጣጠር በሚመጡ ጊዜ ግን አሁን በተጠራው የሰላማዊ ህዝብ ሁሉ በብትርም በእጁም በቆንጨራም ይዋጋ የተባለበት ሁኔታ አላስፈላጊ ወደሆነ ደም መፋሰስ፣ አላስፈላጊ ወደሆነ የህዝቦች መቃቃር ይወስዳል። ይሄ ደግሞ ከቁጥጥር ውጪ ሊወጣ ይችላል። በተለይ ደግሞ ጠንካራ ሀገሩን ሊቆጣጠር የሚችል ኃይል በሌለበት በዚህ ጊዜ፣ ምክንያቱም ኢትዮጵያ ሁል ጊዜም በወታደር የሚተዳደር ሀገር ነው። ሁል ጊዜም ፖለቲካው ይደክማል፣ ይዝላል፣ ፖለቲካው ይበረታል፣ ይጀግናል። ሀገሪቱን የሚቆጣጠረው ፖለቲካውንም ኖርማላይዝ የሚያደርገው በጉልበት ነው፣ በመከላከያ ሰራዊት ነው። አሁን ግን ሰራዊት የለም። የሰራዊቱን ቁመና አብይ መጀመሪያ አንዶታል። የሰራዊቱን ሀገራዊ ቁመና የፓርቲ ቡድን መከላከያ ያደረገው፣ ከዛ በኋላ የቀረው ደግሞ በጦርነት ተማግዶ አለቀ እና አሁን በህይወት ካለው ይልቅ የተማረከው ይበልጣል። በቲዲኤፍ እጅ ያለው የተመርኮኛ ይበልጣል በህይወት ካለው። ስለዚህ ሰራዊት አቅም ከሌለው በተለያዩ አካባቢዎች የጎንዮሽ ግጭቶች ቢነሱ ምንም ማረጋጊያ መንገድ የለም። ይሄ ትልቅ ጂኦፖለቲካል መልክዓ ፖለቲካዊ ቀውስ ይፈጥራል የሚል ስጋት ያላቸው ይመስለኛል። እንደ እውነቱ ከሆነ ይሄ በጣም በትክክልም ሌጂቲሜት የሆነ ስጋት ነው። አይ ቲንክ ሁላችንም ከእነሱ በፊትም እኛም በዋናነት በዚህ ጦርነት ላይ የተሳተፉ ያሉ፣ በዚህ ተቃውሞ እንቅስቃሴ ላይ የተሳተፉ ያሉ የሆኑ የሌሎች የኢትዮጵያ ብሔር ብሔረሰቦች ተወካዮችን በደንብ ሊያስቡበት የሚገባ ነገር ነው። በአጭር ጊዜ ውስጥ በተፋጠነ ሁኔታ በጥሩ ቅንጅትና ትብብር ሰላምና መረጋጋት ፈጥረው በተለይ የጎንዮሽ የሆኑ በህዝቦች መካከል የሚነሱ ግጭቶችን የማብረድ የማቀዝቀዝና የመቆጣጠር አቅምን የማጎልበት ግዴታ በእነዚህ ኃይሎች እጅ
በእነዚህ ያሉት ጫንቃ ላይ ያለ ይመስለኛል። ጄፍሪ ፌልትመን ግን አይ ቲንክ የሰውየውን መውጫ መንገድ ለመምከር የሚሄድ ይመስለኛል። ካልሆነ ግን መውጣት አልፈልግም የሚል ከሆነ ደግሞ ተቀብሎ ወደ ድርድር እንዲገባ ቢያንስ በዚህ ሰዓት እና ወደ ድርድር ቢገባ ምን ምን እንደሚደግፉት እንደዚህ አይነት ነገር ነው ዲፕሎማት የሚያወራው። እሱ ሰላምን አስቀድሞ ወደ ሰላም ይሄዳለው ካለ ምን ሊያደርጉለት እንደሚችሉ ይነግሩታል። አይ ሰላም አይሆንልኝም፣ እኔ ከዚህ በኋላ ፌስ ሴቪንግም አልችልም፣ እንደው ለመዳን የሚችልበት መንገድ ስለሌለ አልተውም የሚል ከሆነ ደግሞ እሺ ህዝብ እንዳይፋጅ ውጣ ነው የሚሉት። ልክ መንግስቱን ወደ ሀራሬ እንደወሰዱት ማለት ነው። ያ ኒውትራላይዝ አደረገው የደርግን ሰራዊት። ልክ እንደዛው እንዲህ አይነት መልእክት ለማስተላለፍ ይመስለኛል። ግን ይሄ የኔ ግምት ነው፣ ከዚህ በላይ ብዙ ማለት አልችልም። ይሄ ግምት ግን ያው ዛሬ ሰውየው ከተናገረው ንግግር፣ ከዚህ በፊት ለኢትዮጵያ ከነበረው አቋም እና ከሚረዳቸው ነገሮች ከሚናገራቸው ነገሮች በመነሳት መልካም እንግዲህ ዶክተር ለተፈጠረ የቴክኒክ ችግር ይቅርታ እየጠየኩኝ እንግዲህ አሁን ካለው ኢትዮጵያ ውስጥ አሁን ካለው አዝማሚያ አንጻር ነገሮች በጣም ከባድ እና ችግር ውስጥ ነው አገሪቷ ያለችው። ሁሉም በፖለቲካ ጉዳይ እንደውም በተነሳው ግጭት አንጻር አገሪቷ የአገሪቷ ብሔሮችም ሆነ ዜጎች መላው የአገሪቷ ዜጎች በጣም አጣብቂኝ ውስጥ ነው የገቡት መንግስት ባመጣው መዘዝ እና እንደው የብልጽግና መጨረሻ ምንድን ነው የሚሆነው? እንደው እንደሚፎክሩት ሀገሪቷስ በእጃቸው ወይም በብልጽግና እጅ ትሁን? የመውጫ አሁን የገቡበት ደግሞ አጣብቂኝ ወይም ደግሞ የመጣባቸው ዱብዳስ መውጫ ቀዳዳ ይኖራቸው ይሁን? ካላቸውስ ያ መውጫ ቀዳዳ ምን ይሆናል ትላለህ ዶክተር? ባውቀውም አልነግርሽም፣ ምክንያቱም እንዲወጡ አልፈልግም። በእኔ እምነት መጨረሻው መጥፋት ነው። ድሮም ቢሆን ህጋዊ ቁመና ያለው አደረጃጀት አይደለም ያ ቡድን። ድሮም ቢሆን ለስልጣን ተጠራርቶ ለስልጣንና ለስርቆት ሌብነት፣ የመሬት ስርቆት፣ የሀብት ስርቆት፣ የሀገር ሀብት ስርቆት ተጠራርቶ የመጣ ቡድን ነው። ምንም ህጋዊ ቁመና የለውም። ስልጣንን ለመጠቀምም አንዴት የለውም። ኢህአዴግ ሆኖ የተረከበው ስልጣን በተቃውሞ እንቅስቃሴው ሙሉ በሙሉ ተቀባይነት አጥቶ ሪጀክት ተደርጎ ጠቅላይ ሚኒስትር ሪዛይን እስኪያደርግ ድረስ ደርሶ ነበር። ከዛ በኋላ እንታደሳለን በሚል ቃል ኪዳን በእነሱ በኩል አዎ ይታደሱ እድል እንስጣቸው በሚል በኦሮሞ ተቃውሞ እንቅስቃሴ በኩል በተለይ ቮካል የሆኑ ሰዎች በተናገሩት መሰረት ሌሎችም የኦሮሞ ፖለቲከኞች ሁሉ የሌሎችም የኢትዮጵያ የፖለቲካ ኃይሎች በሙሉ እድል እንስጣቸው በሚል ከዓለም ዙሪያ ወደ ሀገር ቤት በመግባታቸው በዚህ ምክንያት ያገኙት ቁመና ነው ያለው። የሽግግር ጊዜ ቁመና ማለት ነው እንጂ ህዝባዊ ድጋፍ ያለው ማንዴት ያለው መንግስታዊ ቁመና አይደለም የነበራቸው። ኢህአዴግ ህይወቱ አብቅቶ እንደ መንግስት ማለት ነው የኃይለማርያም ደሳለኝ መንግስት ሪዛይን ሲያደርግ እንደ መንግስት ህይወቱ አብቅቷል ማለት ነው። ተጨማሪ ህይወት የተቀጠለለት ወደ ዲሞክራሲያዊ ሽግግር እንዲወስደን ነበር። አብይ ያንን የሽግግር ሂደት ጠልፎ ለውጡን ዘርፎ የለውጡን ውጤቶች ዘርፎ ወደ ራሱ የስልጣን ፖለቲካ ነው የቀየረው እና በዚህ ሂደት ውስጥ ምንም አንዴት አልነበረውም። ወራት ባልሞላ ጊዜ ውስጥ ደግሞ ከዛችሁ ከተራረፈው ኢህአዴግ እንታደሳለን ብሎ ህይወቱ ከተቀጠለለት ኢህአዴግ የወረሳትን ስልጣን በዛው መጠን በዛው ማንዴት ከማስቀጠል ይልቅ እሱን አፍርሼ ብልጽግና ሆኛለሁ አለ። እንግዲህ ስልጣን አይወረስም። ኢህአዴግ ከነበረ ከህዝብ የተረከበው ኢህአዴግና ኦህዴድ ከሆኑ የህዝቡን ቃል እንሰማለን፣ ጥያቄውን እንመልሳለን፣ እኛም እንታደሳለን እያለው ዘን ብልጽግና የሚባል ፍጠሩልኝ አይደለም ያ ማንዴት። ኦኬ ታደሱና የህዝቡን ጥያቄ መልሱ ነው። ከዛ ይልቅ ሌላ ነገር ውስጥ ተገባ። ስለዚህ ልክ ብልጽግና ከሆኑበት ቀን ጀምሮ ፈጽሞ ምንም የማስተዳደር በስልጣንም የመቆየት ስልጣን አልነበራቸውም። እሱንም እንለፈው ከተባለ ብልጽግናን ራሱን ደግሞ ኢህአዴግን ያፈረሱበት
ብልጽግና የመሰረቱበት መንገድም ሙሉ የህግ በራሳቸው ህግ መሰረት ተቀባይነት የለው። እሱንም እንቀበለው ከተባለ ያም ስልጣን ደግሞ መስከረም 25 2020 አብቅቷል። አሁንም በህገወጥ መንገድ እድሜያቸውን አራዝመዋል። ከዛ ደግሞ እሱ ህገ መንግስታዊ አይደለም ህገወጥ ነው ምንም ምንም መነጋገሪያ የለውም። ከዛ የሚባል ነገር እንኳን ሊኖረው አይገባም። ግን ከዛ ብለን ብንቀጥል እንኳን አሁን ተመርጠናል ነው የሚሉት። እንዴት ነው የተመረጡት? በየት አግባብ ነው? በምን አይነት ህገ መንግስት ቁመና? ስለዚህ ከዳር እስከ ዳር ምንም አይነት ህጋዊና ህገ መንግስታዊ ቁመና ያለው ቡድን አይደለም። ስለዚህ ለኔ ቀደም ሲል ስናገር እንደነበረው it was dead on arrival የጨነገፈ ቡድን ነው ሳይወለድ የሞተ ማለት ነው። ጭንጋፍ ማለት ስድብ ይሆናል ግን የጨነገፈ ቡድን ብንለው አይ ቲንክ ትክክለኛ ገለጻው። ሶ አሁን ምን ይሆናል? ምንም እስካሁን ድረስ እኮ ባለው ሁኔታ ሲያደርግ የነበረው ወንጀል ነው ሲፈጽም የነበረው። በኦሮሚያ ውስጥ የብልጽግና ባለስልጣናት ሲያደርጉ የነበረው መሬት ይዘርፋሉ፣ ሀብት ይዘርፋሉ። በጣም በሚያሳፍር ደረጃ ባለስልጣናቱ የቀድሞ የኢህአዴግ ባለስልጣናት የነበሩበት ቤት በመውሰድ ነው ትልቅ በቃ ፓርቲ ሲያደርጉ የሚኖሩት። ሽመልስ አብዲሳ የስዩም መስፍንን ቤት ወሰደ፣ እንትና የእንትናን ቤት ወሰደ። እንደዚህ ነው ሲያደርጉ የነበረው። የኪራይ ቤት፣ የመንግስት ቤት ማለት ነው፣ ኮንዶሚኒየም ቤት፣ ቪላዎችን በመዝረፍ ነው የቆዩት። መሬት በመዝረፍ ነው። ያልተገባ የንግድ ነገር ውስጥ በመሳተፍ ነው። ህንፃ በመስራት እና በመዝረፍ ነው። ሰው በመሰረቱ ቁመናቸው ሙሉ በሙሉ የዝርፊያ ነው። አደረጃጀታቸው የዝርፊያ ነው። አብይ ደግሞ በዛው ደንበኛ ይገዛበታል። ሰው የሌቦች ቡድን ነው። አንደኛው ይሄ በኦሮሚያ የሚያደርጉት ሌብነት ነው። በኦሮሚያ ሌብነት ነው ሙሉ በሙሉ። በኦሮሚያ ላይ ሌብነት የሚያደርጉት ደግሞ እርስ በርስ ደግሞ ይጣላሉ። የአማራ ብልጽግና እና የኦሮሞ ብልጽግና በኦሮሚያ ላይ በሚደረገው ሌብነት ይጣላሉ። በአዲስ አበባ ይዞታ ይጣላሉ፣ በኮንዶሚኒየም ይጣላሉ፣ ኮየፈጨኛ ነው ይላሉ። አዲስ አበባ ከተማ ውስጥ የአማራ ባህል ማዕከልን እንመሰርታለን፣ እንዲሁም የአማራ ዋና ከተማ አዲስ አበባ መሆን አለበት ይላሉ። በዚች ይጣላሉ እርስ በርስ። አገን የሌብነታቸው ምልክት ነው እንጂ አንድ ፓርቲ ከሆኑ አንድ አቅጣጫ ካላቸው እንደዚህ አይነት ነገር አልነበረም ነበር። ሶ በመሰረቱ ኦሮሚያን በተመለከተ የወንጀለኛ ቡድን ነው፣ የሌቦች ቡድን ነው። ደግሞ ሳያፍር ለሚኒስትሮቹ ስለ ሌብነት ያወራል። የታሪክ ስርቆት ሁሉ አለ። ህወሓት ታሪክ ሰረቀን ይላል እንዴ? የአድዋን ታሪክ የሰረቀው እኮ የኢትዮ አማራ ኤሊት ነው እንጂ የትግራይ ማን ነው? ማንን የሚሰርቀው? የሀገሪቱን ታሪክ በሙሉ ማን ነው ሲጽፍ የኖረው? አጣሞም አበላሽቶም ሰባብሮም። እና አያፍርም ወይም የሚናገረውን አያውቅም። እና እንደዚህ አይነት ነገር ይናገራል። ሰው በመሰረቱ ኦሮሚያን በተመለከተ የሌቦች ቡድን ነው። ትግራይን በተመለከተ የጦርነት ቡድን፣ የጦር ወንጀል፣ ክህደት፣ የዘር ማጥፋት፣ የዘር ማጽዳት፣ አስገድዶ መድፈርን እንደ ፖለቲካ መሳሪያ መጠቀም፣ እያንዳንዳቸው አሁን የጠቀስኳቸው ወንጀሎች ላለፉት 2 ዓመታት በጉጂ፣ በቦረና፣ በወለጋ ሲካሄዱ ነበሩ። ኔትወርክ መዝጋት፣ የባንክ ፍሪዝ ማድረግ፣ ገንዘባቸውን ሰዎች እንዳይጠቀሙ ማድረግ፣ መንገድ መዝጋት፣ የአገልግሎቶችን መዝጋት፣ ኦነግ ሸኔን ለማጥፋት ምንጩን ማድረግ፣ ስለዚህ ህዝቡን ማጥፋት የሚል የፍቃዱ ተሰማ ፖሊሲ በንግግር እሱ ገለጸው እንጂ እንዳለ የመንግስቱ ፖሊሲ ነው። እያንዳንዱ የሰብአዊ እርዳታ እንዳይደርስ የሚያደርጉት ዛሬ በኦሮሚያ ሲያደርጉት የነበረው ነገር፣ በጉጂ፣ በወለጋ፣ በቦረና ሲያደርጉት የነበረ ዛሬ የቦረና ህዝብ፣ የጉጂ ህዝብ፣ የቀረዩ ህዝብ በረሃብ የሚያልቀው እነሱ በፈበረኩት የሰብል ማቃጠል፣ የግብርና ቦታን ማጥፋት፣ የደን ማቃጠል ተግባር የተፈጠረ። ስለዚህ በኦሮሚያና በትግራይ ቢያንስ እነዚህ ነገሮች አድርገዋል። በሲዳማ ክልል እነዚህ ነገሮች አድርገዋል። የክልልነት ጥያቄ ያነሱ ወጣቶችን በአንድ ቀን ብቻ 167 ሰው ገለዋል። በወላይታ በአንድ ቀን ብቻ 36 ሰው ገለዋል። በአንድ ዙር በተለያየ ጊዜ ደግሞ ብዙ ገለዋል። አመራሩን ሙሉ በሙሉ ከዳር እስከ ዳር እስር ቤት ከተዋል። ልክ ኦሮሚያ ላይ እንዳደረጉት በቤኒሻንጉል ጉሙዝ በርታ በየቀኑ ይገደላል። በቤኒሻንጉል ጉሙዝ አገው ኦሮሞ በየቀኑ ይገደላል። እስከ ዛሬ ድረስ ተነግሮ የማያልቅ የሽብር ተግባር በኦሮሞ በመተከል እና በተለያዩ የሆነ ቤኒሻንጉል ጉሙዝ ክልል
ይደረጋል። የሀገሩ ባለቤቶች የክልሉ ባለቤት ህዝቦችንማ መተው ነው የነሱ። በምን አይነት ዘረኛ ንግግር ሻንቅላ ምናምን እየተባለ እንደሚያጠቋቸው ማለት ነው። በቅማንት በወሎ ኦሮሞ የለየለት ጦርነት ሲካሄድ ነበር። ይሄ ቡድን ወንጀለኛ ነው። ፍጻሜው እኔም ይመስለኝ ፍርድ ቤት ነው። የሚሞተው ሞቶ፣ የሚሸሸው ሸሽቶ፣ የሚቀረው ግን ፍጻሜው ፍርድ ቤት ነው። ስለዚህ ከአሁን ካሉበት ሁኔታ መውጫቸው ምንድን ነው ለሚለው እኔ መውጫቸውን ባውቅም አልነግራቸውም። ግን ምናልባት የሚጠቅም ከሆነ ለሌላውም ህዝብ ሲባል አንደኛው ነገር ኦኬ፣ ጠቅላይ ሚኒስትሩ ሪዛይን ያደርጋል። እንደ ሌላው ሀገር ለምሳሌ አፍጋኒስታን ነገሩ ታሊባን ጭንቅንቅ ሲያደርገው ፕሬዚደንቱ ንግግር አድርጎ ወደ ሌላ ሀገር ኮበለለ። ከባድ ውሳኔ የሚወሰንኩት ያሰብኩት እንደዚህ ነበር፣ አልተሳካልኝም፣ አዝናለሁ ብሎ ወደ ሌላ ሀገር ኮበለለ። ጠቅላይ ሚኒስትሩ ሪዛይን ያደርጋል። የእሱ ጀሌዎች ድርድር ጀምራሉ፣ ቢያዋጣም ባያዋጣም። በእኔ እምነት ግን አንደኛ ከእነዚህ ሰዎች ጋር ሰሬንደር እንጂ ድርድር ምንም አያስፈልግም። ምክንያቱም እንዳልኩት ወንጀለኞች ናቸው። እኔ ከዚህ በፊትም በተደጋጋሚ እንደገለጽኩት አይደለም እንደ ፖለቲካ ኃይል፣ እንደ ድርጅት፣ እንደ መንግስት፣ እንደ ግለሰብ ከእነዚህ ሰዎች ጋር ቁጭ ብሎ የሚነጋገሩባቸው ሰዎች አይደሉም። እንዳልኩት የሌቦችና የተራ ጥቅም አሳዳጆች ቡድን ስለሆነ ያሳፍረኛል ከእነሱ ጋር መቀመጥ። እኔ እንደ ግለሰብ፣ እኔ አንድ ተራ ግለሰብ ማለት ነው። ሁለተኛ እንደራደር ቢሉ ምን እንደሚፈልጉ እንኳን አያውቁም። ምንድነው የምትፈልጉት ይባሉ፣ አጥፉልን እነዚህ ሰዎች ነው የሚሉት አይደል? ጦርነት የሄዱት እኮ እንትናን ለማጥፋት ብለው ምንድነው እስቲ እነሱ እንዲደረግ የሚፈልጉት? እና እነ የኦሮሞ ነጻነት ጦር እነ የትግራይ መከላከያ ሰራዊት ለእነሱ እሺ ይሄን እናደርግ የሚሏቸው ነገር እነሱ ከነዚህ ኃይሎች የሚጠይቁት ምንድን ነው ቢባል ጥፉ ነው እናጥፋቱ። ስለዚህ የሚደራደር ቡድን አይደለም። የሚጠይቀው ምንም አላማ የለውም። ጦርነቱንም የሚያካሄደው በጥላቻ ብቻ ተነሳስቶ ስለሆነ ይሄን ጥቅም ያስከብሩልኝ የሚለው ጥቅም የለው። ይሄ ይከበርልኝ የሚለው የሚጠይቀው ጥያቄ የለው። እነሱ የፍትህ ጥያቄ አላቸው። ህዝባችን አይገደል፣ ሰብአዊ እርዳታ ይድረስልን፣ የዘር ማጥፋት የፈጸሙ ሰው ተጠያቂ ይሆኑልን፣ ጦርነት ይቆምልን ነው። እንደዚህ አይነት ጥያቄ አላቸው። ይሄኛው ግን ምን ጥያቄ አለው? የለው። እዚህ ልደራደርም ቢል የሚደራደርበትም ነገር አያውቅም። ጥፉልኝ ማለት ነው የሚችለው። እነሱ ደግሞ ምድረው የምንደራደረው እያሉ ነው። ኦልሬዲ ከማን ጋር ነው የምንደራደረው? አሸንፈነዋል እኮ። ማቆም ስላልፈለገ ልናስቆመው ተገደናል። ልናስቆመው እየመጣን እያለ ደግሞ እድሜውን ለመቀጠል ካልሆነ በቀር ምንድነው የምንደራደረው? ከዚህ ጋር ምን ሊሰጠን? ከዚህ በኋላ በደማችን ያላገኘነው አዲስ ነገር ምን ሊሰጠን? እስቲ ለኦሮሞ ነጻነት ጦር ከዚህ በኋላ አብይ በድርድር ምን ይሰጠዋል? ምን እውቅና ነው የሚሰጠው? አጥፍቼዋለሁ ሲል የነበረውን እንደ ዱቄት ተበትነዋል ሲላቸው የነበረውን ቲዲኤፍ የለም። የሚደራደሩትም ነገር የለም። ቱ ቢ ኦነስት፣ በእነሱ በኩል ሆኜ ሳስበው ብንደራደር እንደዚህ እንብስጥ እንበልና ይሄንን እንስጥና ይሄንን እንቀበል የሚሉት ነገር ለመቀበል የሚጠይቁት ጥያቄ የላቸው። እንኳን ሊሰጡ የሚችሉት ምንም ነገር የላቸው። ስለዚህ አይ ቲንክ መጨረሻቸው ፍርድ ቤት ነው ብዬ ነው። መልካም እንግዲህ ዶክተር፣ ብዙ ሰዓትን የተሻማው እየመሰለኝ ነው ያለሁት እና ረዥም ሰዓትን እንደወሰድኩ ይሰማኛል። እንግዲህ የዛሬው ሊፈታ ፕሮግራማችንን በዚህ እንድናጠናቅቅ ወደድኩኝ። አንተም ውድ ሰዓትን መስዋዕት በማድረግ ለዛሬ የሊፈታ ፕሮግራማችን የክብር እንግዳ ሆነክ ይህን የመሰለ ቆይታ ከኛ ጋር ስላደረግ በሽኒጋ ብሮድካስቲንግ ሰርቪስ ስም እና በሰፊ ኦሮሞ ሕዝብ ስም ላመሰግን እወዳለሁ ዶክተር። እኔም አመሰግናለሁ። ያክብርልኝ። መልካም። የተከበራችሁ የሽኒጋ ብሮድካስቲንግ ሰርቪስ ተመልካቾቻችን የዛሬ የኦዴፈታ ፕሮግራማችን በዚህ ተጠናቋል። ከቀሪ የሽኒጋ ፕሮግራሞች ጋር መልካም ቆይታ።